ጤና ስጥልኝ። ዮሐንስ ፈለቀ ባላለው የፊልም ሜከርና የሙዚቃ ባለሙያ ነኝ። በመሰንበቻ ፕሮግራም ላይ አጠር ያለ ቆይታ ይኖረኛል። አመሰግናለሁ። እኛም እናመሰግናለን ዮሐንስ፣ ለጥያቄዎቻችን ምላሽ ለመስጠት ፈቃደኛ ስለሆንክ። እንዴት ወደ ፊልም ዓለም እንደገባህ እስቲ በቅድሚያ ንገረን። ወደ ፊልም ዓለም የገባሁበትን ጊዜ በእርግጠኝነት እንዲነው ብዬ ማስታወስ ባልችልም፣ ያው ከልጅነት ጀምሮ እንደሚታወቀው ተወልጄ ያደግኩት በተለምዶ ፈረንሳይ ለጋሲዮን አካባቢ በሚባለው ቦታ ነው እና በልጅነት ትንሽ ሳንቲሞች ማግኘት ከጀመርንበት ጊዜ ጀምሮ 5 ሳንቲም፣ 25 ሳንቲም በየሰፈሩ ያሉ የቪዲዮ ቤቶች አሉ። በዛ ቪዲዮ ቤት እንግዲህ በወቅቱ የአሜሪካንም አልፎ አልፎ የህንድም ፊልሞች ይታያሉ። ያ ወቅት ይመስለኛል እንግዲህ ፊልም ውስጥ እንድገባ ተጽዕኖ ያሳደረብኝ። በመጀመሪያ ከፊልሙ ቀደም ብሎ እንግዲህ በአጫጭር የቴሌቪዥን ድራማዎች፣ ሬዲዮ ድራማዎች እንዲሁም እንደዚህ ከሌሎች ኪነ ጥበቦች ጋር የተያያዙ ስራዎችን እሰራ ነበር። ነገር ግን ያው ፊልም እንደመወድ ካወቅኩበት ጊዜ ጀምሮ የተለያዩ የፊልም ትምህርቶችን በመውሰድ ጠል እንግዲህ የመጀመሪያ ፊልም ለመስራት ቻልኩ ይመስለኝ። ዮሐንስ፣ የመጀመሪያ ፊልም ምን ነበረ? የመጀመሪያ ፊልሜ የጀስት ፎር ዋን ዴይ ነው፣ ዶክመንተሪ ነው። ያደግኩበትን ህይወት የሚያሳይ እንጦጦና አካባቢው ረጅም ሰዓት በእግራቸው ተጉዘው ማገዶ እንጨት በመልቀም የሚኖሩ እናቶችን ህይወት የሚዳስስ ፊልም ነው። ነገር ግን ይህን ፊልም ሰርቼው ለረጅም ጊዜ አስቀምጬው ነበረ። ስራዬ ሰው የሚያውቀው ግን ሳምራዊ ነው፣ ሲራክ ታደሰን፣ ጭራቀረሽ አሁን በህይወት የሌሉ፣ ከዛ ውጭ እነ ትግስ፣ እነ ካሌ በጣም ትልልቅ የሚባሉ የሀገራችን የኪነ ጥበብ ባለሙያዎች፣ ተዋናዮች የተሳተፉበት ነው። አዎ፣ ሳምራዊ የሚለውን ፊልም ብዙዎቻችን እናስታውሳለን። ሌላው ጀስት ፎር ዋን ዴይ የተሰኘው ፊልም መቼ ነው ለእይታ የበቃው? ከሁለት ዓመት በኋላ ይመስለኛል ፊልሙ። በስራ የተገናኘን ጀርመናዊ የፊልም ባለሙያ ፊልሙን ተመለከተው። እንዴት ይህን የመሰለ ነገር ታስቀምጣለህ አለኝ። ወዲያው በአጋጣሚ የ2010 ኦር 11 የአፍሪካን ፊልም ፌስቲቫል ስፔን መዝጊያ ቀን ነበር፣ ወደዛ ፌስቲቫል ተላከ። ከዛ በኋላ እዛ ኦፊሻሊ ተመረጠ። እዛ ለሶስት ዘርፎች ኖሚኒ ነበረ። እስቲ የሰራቸውን ፊልሞች የተወሰነውን ለእኛም ለአድማጮቻችንም ንገርን። በተለይ ደግሞ በፊልሞቹ ላይ ያንተ ሚና ምን ምን ነበረ? ከጀስት ፎር ዋን ዴይ በኋላ ሳሙራይ ቁጥር አንድ ቁጥር ሁለት አለው፣ ሄሎ ኢትዮጵያ አለ፣ ልጆቹ አለ፣ ዌርዝ ማይ ዶግ አለ፣ ክራምስ። ከክራምስ ውጪ ራሴ ጽፌ ያዘጋጀኋቸው ፊልሞች ናቸው። ፕሮዲውሰርነት ደግሞ ክራምስ አለ፣ ችግር አለ የሚል ፊልም አለ፣ ሂር ከምስ ዘ ፕሮብሌም። ከዛ ውጭ ደግሞ በላይን ፕሮዲውሰርነት የሰራኋቸው በርካታ ስራዎች አሉ። ፕሮዳክሽን ማናጀርነትም በጣም ብዙ ናቸው። ሳያት አህመድ የሰራችበት ዘ ኢትዮፒያን የተሰኘ የጀርመን ፕሮዳክሽን የዛም ፊልም ፕሮዳክሽን ማናጀር ነበርኩኝ። ላምፕ የያሬድ ዘለቀ የዛም ፕሮዳክሽን ማናጀር ነበርኩኝ። በተለያዩ የቲቪ በዓለም አቀፍ ደረጃ የሚሰሩ ኮመርሻሎች ላይም እንደዚሁ አሰላይን ፕሮዲውሰር እና እንደ ፕሮዳክሽን ሄድ የሰራሁባቸው በርከት ያሉ ስራዎች ናቸው። ስላገኘሃቸው ሽልማቶች ደግሞ እስቲ አሁን እናውራ። በዩሮፒያን ዩኒየን ፊልም ውድድር ከተመረጡ ሶስት ፊልሞች ውስጥ አንዱ ነበር ፊልሜ። እኔ በረዳት አዘጋጅነት እና በፕሮዲውሰርነት የሰራሁት ዋይልድ ይርስ በዱባይ ኢንተርናሽናል ፊልም ፌስቲቫል ቤስት ዶክመንተሪ ፊልም ነበረ። ጀስት ፎር ዋን ዴይ የስፔን ባህል ማዕከል ከ300 ምናምን ገደማ ፊልሞች ተመርጦ 5 ፊልም አሸናፊዎች በተለያዩ የዓለም ክፍል እንዲታዩ ከተመረጡ ፊልሞች ውስጥ አንዱ የኔ ነበረ። እዛም ቤስት ኦዲየንስ ቤስት ጁሪ ኖሚኒ ነበርኩኝ። ኖሚኒ በመሆንም ዌርዝ ማይ ዶግ በተለያዩ አሁን በስም ማልጠቅስ ብዙ ቦታዎች ለሽልማት ታጭተዋል፣ አሸንፈዋል። አሁን እየተዘጋጀህበት ስላለው ዘጋቢ ፊልም ደግሞ ንገረን። ርዕሱ ምንድን ነው? ለማስተላለፍ የተፈለገው መልእክትስ ምንድን ነው? ኢንሴንድ አውት ብዙ አስቸጋሪ ነገሮች ያለው ነገር እንደማለት ነው። የሆነ ነገር ሳታዩ በፊት ከስትገቢበት ወይም ደግሞ አንድ ሰው ብዙ ኢንሴንድ አውት አለው ካለሽ በቃ መከራም ውጣ ውረድም ምናምን አስቸጋሪ ነገርም አለው የሚል ለዚህ ተመሳሳይ ቃል በአማርኛ አላገኘሁለትም። ታይትሉ ዘ ኢንሳይድ አውት ነው። ያለፍኩበትን የህይወት ውጣ ውረድ በተለይ ደግሞ እዚህ ሀገር አሜሪካን ሀገር ከመጣሁ ጊዜ ጀምሮ ላለፉት 3-4 ዓመታት ያየሁትን የታዘብኩትን ነገሮች ያስቀመጥኩበት ፊልም ነው። ከሀገር ውስጥ የምንሰደድበትን
እንደ ምክንያት መጥቀሳት ያሰብኳቸው ነገሮች ያው የራሴ ቪው ነው። የኛ የኪነጥበብ ኢንዱስትሪ አልጋ ባልጋ አይደለም፣ ዋጋ ተከፍሎበት የሚኖርበት ሴክተር ነው። ብዙዎቹ ያው በቃ ህዝብ ነው አብቴ ምናምን ይያልሽ በስቃይ የሚኖርበት ሴክተር ሆናል። የተወሰኑ ሰዎች ውጤታማ ቢሆኑበትምና ያንንም በተወሰነ ደረጃ ሚዳስስ እዛ ያለው የቤተሰቡን ህይወት ማቅናት ስላለበት እናቱን ወንድሞቹን መርዳት ስላለበት ያልሞላ ሲለው ከሀገር ስለሚሰደደው በየበረሃው በየውቅያኖሱ ተበትኖ የቀረው አንገቱ የተቀላው ትውልድ እዳ ለመክፈል ነው። ያው የራሱ ጉዳይ አይደለም። አሁን እያንዳንዱ ናው በሊቢያ በምን መስዋዕትነት የከፈሉት ሰዎችን ብታይ ለምንድን ነው ከሀገር የወጣችሁት ብታያቸው ቀናቴን እንደዚህ አድርጌ ምናምን ነው የሚለውና ይሄ ትውልድ ያልወሰደውን እዳ ለመክፈል የተፈጠረ ትውልድ ነው። ፊልሙን እንዴት ማየት እንችላለን? አዲስ ኢንተርናሽናል ፊልም ፌስቲቫል መዝጊያ ስነ ስርዓት ላይ ፊልሙ እይታ ቀርቦ ነበር አዲስ አበባ። ህብረተሰቡ የሚያይበትን መንገድ እናመቻቻለን። በተለያዩ ፕላትፎርሞች በቲቪ ቀላሉ ሊያገኙ የሚችልበትን መንገድም እናመቻቻለን ብለን እናስባለን። አሁን እዚህ አሜሪካን ሀገር ጁላይ 9 የዚህ የኢትዮጵያ ቀን የሚከበርበት ጊዜ ነው። በዛ ቀን የመዝጊያ ዕለት ሲልቨር ስፕሪንግ ሜሪላንድ በሚገኘው በሞንጎሞሪ ኮሌጅ ለህዝብ እይታ ይቀርባል ማለት ነው። የተለያዩ ፕላትፎርሞች ስለሚወጣ በቴሌቪዥን ሰው በቀላሉ ማየት የሚችልበት መንገድ እናመቻቻለን ብዬ ተስፋ አደርጋለሁ። ዮሐንስ፣ በሙዚቃው ዘርፍ የሰራውን ስራ ንገረን እስቲ። በሙዚቃ እንግዲህ የተለያዩ ስራዎችን ሰርቻለሁኝ። በተለይ እኔ ይህን ስራ እንኳን ሰራሁት ብዬ ከምላቸው ስራዎች ውስጥ አንዱ ሁለቱን ለመጥቀስ ዛሬም ዝም አትበሉ ለአዲስ አበባ ፍስለ ሆስፒታል የተዘጋጀ ነው። በዛ ስራ ላይ ከሞገስ ተካ ጋር አብረን ሆነን የሰራነው ስራ ነው። ሀሳቡን በማመንጨት ለሆስፒታሉ በጣም ታዋቂ የሚባሉ ነጋሽ ማሙድን፣ ነጸደንያን፣ ነትግስትን ብዙ ዘፋኞችን አሰባስበን የተሰራ ስራ ነው። ወደዚህ ሀገር ከመምጣት በፊት ደግሞ የዛሬ 4-5 ዓመት በፊት አስቴርን፣ ነጸጋ ሸቱን ብዙ ዘፋኞች የተሰባሰቡበት ዊ አር ዘ ወርልድ የሚለውን ዘፈን አዳፕት አድርጌ እኛንን ኢትዮጵያ የሚል ከህዳሴው ግድብ ጋር ተያይዞ ኢትዮጵያን ቀና ልናደርግ የምንችለውም ሀገር ማለት እኛንን የሚል ሳቤ ይዞ የተሰራ ስራ አለ። በቀጣይ ምን አስበሃል? በቀጣይ እንግዲህ ተከታታይ ቴሌቪዥን ሲሪየሶችን ቲቪ ፕሌዮችንም ለመስራት አስቤያለሁ። እዚህ ካሉ አርቲስቶች ጋር እየተነጋገርን ነው። የቴሌቪዥን ፕሮግራም ይኖረኛል። ምናልባት እንግዲህ ወደ ኢትዮጵያ መጥቶ የመመላለሱ እድል ትንሽ ጊዜ ሊወስድ ይችላል። ግን አሁን የጨረስኩት ለቴሌቪዥን የሚሆን ቆንጆ ፕሮግራም አለ። ከኢትዮጵያ ካሉ ቴሌቪዥን ጣቢያዎች ጋር እየተነጋገርኩኝ ነው። ከዚህ ሞኝ መስራት የምችለው ስለሆነ ወደ ሀገር ቤት ተመልሰህ የተለያዩ ስራዎችን ከኢትዮጵያን ባለሙያዎች ጋር ትሰራለህ ብለን እንገምታለን። ስለነበረን ቆይታ ከልብ እናመሰግናለን። እኔም በጣም አመሰግናለሁ ማህሌት፣ እንግዳ ስላደረግሽኝ።